ሰላም ጤና ይስጥልኝ እንደምን አላችሁ? በዛሬው ቪዲዮዬ ቆንጆ የክሪስማስ ትሪ የልደት ኬክ አሰራር ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። ወደ አሰራሩ እንሂድ። ሁለት ኩባያ ዱቄት ነፍቼ አዘጋጃለሁ። የሰፈርኩበት ኩባያ ግማሽ ኩባያ መስፈሪያ ነው። ለኬክ የምንጠቀመው ዱቄት አንዴ ወይም ሁለቴ ነፍተን እንደ ዱቄቱ መጠቀም አለብን። ኬኩ ልስልስ ያለና ፍርፍር ያለ ነው የሚሆነው። በማቀላቀልበት እቃ ውስጥ 3 እንቁላል እየሰበርኩ አስገባለሁ። እንቁላሉ ላይ 3/4 ኩባያ ስኳር፣ ለአንድ ሩብ የጎደለው ማለት ነው፣ ግማሽ ኩባያ ዘይት፣ አንድ የሻይ ማንኪያ ቫኒላና ዘይቱን በሰፈርኩበት ኩባያ 1 ኩባያ ለብ ያለ ወተት አድርጌ አዋህዳቸዋለሁ። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። አዋህጄ ጨርሻለሁ። ነፍቼ አዘጋጀሁትን ዱቄትና 2 የሻይ ማንኪያ ቤኪንግ ፓውደር አስገብቼ እያዋህድኩ አቦካቸዋለሁ። ዱቄቱ ብትን እንዳይልብኝ መጀመሪያ በስፓችላ አቀላቅላቸዋለሁ። ከዛ በማሽን አዋህጄ አዘጋጀዋለሁ። አዋህጄ ጨርሻለሁ። የማበስልበት እቃ 6 ኢንች የኬክ መጋገሪያ ነው። ኬኩ ከእቃው ጋር እንዳይጣበቅ ዘይት ስፕሬ ነፋበታለሁ። ሊጡን ወደ ማበስልበት እቃ ውስጥ አድርጌ ኦቨኔን አሙቄ አዘጋጅቼዋለሁ። የኬኩ ሊጥ አስገባና ኦቨኔን 350 ፋራናይት አድርጌ ለ40 ደቂቃ አበስለዋለሁ። ሁለተኛውን ኬክ በልጄ ምርጫ ነው መጋገረው። ከጀርባው ኢንስትራክሽን አለው። እሱን በመከተል 3 እንቁላል፣ ግማሽ ኩባያ ዘይትና ውሃ በመጠቀም የኬኩ ሊጥ አዘጋጀዋለሁ። በማቀላቀልበት እቃ ውስጥ 3 እንቁላሎችን አድርጌያለሁ፣ ግማሽ ኩባያ ዘይትና ግማሽ ኩባያ ውሃ። ካርቶኑ ላይ የሚለው 1 ከሩብ ውሃ ነው። ከዚህ በፊት እንደዛ ተጠቅሜ ቀጥን ስላለብኝ ዛሬ መጀመሪያ ግማሽ ኩባያ አድርጌ አየዋለሁ። እንዳስፈላጊነቱ አስገባለሁ። በማሽን በደንብ አዋህዳቸዋለሁ። ተጨማሪ ሩብ ኩባያ ውሃ አድርጌ አዋህዳቸዋለሁ። በአጠቃላይ 3/4 ኩባያ ውሃ ነው የተጠቀምኩት። አዋህጄ ጨርሻለሁ። የቸኮሌቱን ዱቄት አስገብቼ እያዋሃድኩ አቦካዋለሁ። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። የምጋግረው በሞቀ ኦቨን 350 ፋራናይት አድርጌ ከ40 እስከ 45 ደቂቃ ሰጥቼ አበስለዋለሁ። የምጋግርበት እቃ 6 ኢንች ነው። ሁለቱም ኬኮች ቆንጆ ሆነው በስለው ቀዝቀዛው ይሄን ይመስላሉ። ለክሬሙ 3ቱን የእንቁላል ነጩን ክፍል፣ 1 ኩባያ ስኳር፣ 1 ኩባያ ቀቤና 1 የሻይ ማንኪያ ቫኒላ አጠቀማለሁ። እንቁላሎቹን እየሰበርኩ ነጩን የእንቁላል ክፍል የማዋሃድበት እቃ ውስጥ አደርጋለሁ። ከጎን ውሃ ጥጄ ውሃው ሊፈላ ደርሷል። እንቁላል ውስጥ 1 ኩባያ ስኳር አድርጌ በራሱ በማሽኑ መምቻ አዋህደዋለሁ። ከጎን የጣድኩት ውሃ እየፈላ ነው። እንቁላሉንና ስኳሩን የያዘውን እቃ ከላይ ድስቱ ላይ አስቀምጥና በመምቻው እያዋሃድኩ ስኳሩን አሟሟዋለሁ።
እጃችንን ብዙ ሳናሳርፍ ያዋሃድን ስኳሩን እናሟሟለን። ስኳሩ ማምቷል ሞቅ ያለ ነው። ከድስቱ አውርጄ በማሽን ደግሞ አዋሃዳቸዋለሁ። ክሬሙን በአንድ ሚክሰርም ቢሆን መስራት እንችላለን። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይኳ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። እንቁላሉና ስኳሩ ተዋህደው ወደ ክሬምነት ተቀይረዋል። አንድ ኩባያ ጨው የሌለው ቅቤ አዘጋጅቻለሁ። ቅቤውን እየቆነጠርኩ እያስገባው በማሽን በደንብ አዋህዳቸዋለሁ። አንድ ሻይ ማንኪያ የሚሆን ቫኒላ አስገብቼ አዋህዳቸዋለሁ። ክሬሙ ቆንጆ ሆኖ ተዋህዷል። በጣም ቆንጆ የክሬም አሰራር ነው። ለኬክ ለካፕኬክ በጣም ቆንጆ አሰራር ነው። በዛ ላይ ቀላል ነው። ሰርታችሁ ሞክሩት። የሰራውትን ክሬም ለማክሮኑና ለኬክም እንጠቀመዋለሁ። ኬኩን ዲኮር ለማድረግ ሄዳለሁ። ኬኮቹ ለሁለት ቆርጬ አዘጋጅቻቸዋለሁ። መጀመሪያ ነጣም ይለውን እኔ ያዘጋጀሁትን ኬክ አደርጋለሁ። ከዛ ሁለተኛውን ደግሞ የቸኮሌቱን በዚህ መልኩ ያደረኩ ነጩን ቸኮሌቱን አድርጌ ከመሃል ክሬም ያደረኩ አስቀምጣቸዋለሁ። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይኳ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ኬኩን በዚህ መልኩ አንዱን ባንዱ ላይ ደራርቤና በክሬም ሸፍኝ ያዘጋጅቻለሁ። ኬኩን ፍሪጅ ውስጥ አስቀምጠና የቀረው ክሬም ላይ አረንጓዴ ምግብ ከለር አድርጌ አዋጅ አዘጋጅቻለሁ። ክሬሙን ዲኮር ለማድረግ እንዲመቸኝ በዚህ መልኩ ላስቲክ ውስጥ አድርጌ አዘጋጅቻለሁ። ለኬኩ መጠቀማቸው እነዚህን ኤምናይም የአይስክሬም ኮንና ዲዛይን ማደርግበት ደግሞ ይሄ ነው። 24 ቁጥር ስታር ነው። ጫፉ ላይ የኮከብ ምልክት ነው ያለበት። ኮን ውስጥ ቸኮሌቶቹን ያስገባው ኬኩ ላይ አስቀምጥና የክሪስማስ ዛፍ ቅርጽ እየሰጠው ዲዛይን አደርጋቸዋለሁ። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይኳ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ሶስቱንም ኮኖች በውስጣቸው ቸኮሌቱን ያደረኩ ዙራቸውን ዲኮር አድርጌ በዚህ መልኩ አዘጋጅቻቸዋለሁ። ከላይ ስኖ እንዲመስል ዱቄቱን ስኳር እንሰንስበታለሁ። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይኳ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ።
በጣም ቆንጆ ለመስራትም ቀላል የሆነ የልደት ኬክ አሰራር ነው። በዚህ ወር ዲሴምበር ላይ ወይም ደግሞ ታሳስ ላይ ለተወለዱ ልጆች እንደዚህ ሰርታችሁ ለደታቸውን አክብሩላቸው። በጣም ቆንጆና ለመስራትም ቀላል የሆነ የኬክ አሰራር ነው። ክሬሙንም ለመስራት በጣም ቀላል ነው። ሞክሩት። በጣም ነው የምትወዱት፣ ልጆችም ይወዱታል። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።